Selam selam. ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ ጓደኞቼ ዛሬ ለአዲስ ዩቲዩበር ጀማሪዎች አሪፍ ትምህርት ይዤላችሁ መጥቻለሁ። በመጀመሪያ ግን ለዩቲዩብ አዲስ ለሆናችሁ ማያ ዩቲዩብ የሚለው ሰብስክራይብ በማድረግ የደወል ምልክቷን ተጫኑ። ላይክ፣ ሼር እና ኮሜንት ማድረግዎን አይርሱ። ዛሬ ይዤላችሁ የመጣሁት በጠየቃችሁ መሰረት የዩቲዩብ ሰዓታችንን እና ሰብስክራይባችንን የት ነው ማግኘት የምንችለው? እንዴትስ ነው ፕሮፋይል መቀየር ወይንም ደግሞ ማድረግ የምንችለው ብላችሁ ጠይቃችሁኛል። በዚህ መሰረት ይዤላችሁ መጥቻለሁ። ተከታተሉኝ። ቀጥታ የምንገባው ጎግል ክሮም ላይ ነው። ትክክለኛ የዩቲዩብ ሰዓታና ሰብስክራይብ ለማግኘት እንዱም ፕሮፋይል ለማድረግ የምንገባው ጎግል ክሮም ነች። የጎግል ክሮም የት ናት ለምትሉ እች ነች። እዚህ ጋር የማሽከረክራት ከታየቻችሁ ጎግል ክሮም ነች። እሷን አንዴ እንነካለን። ኦኬ፣ አሁን አንዴ ነክተናል። እዚህ ጋር እንደምታዩት መጻፊያ ሰርች ማድረግ ያለ እሱን እንነካና youtube.com ብለን እንጽፋለን። ግዴታ መጻፍ አይጠበቅብንም። ዋይ የሚለውን ስንጽፍ በራሱ ጊዜ ይጽፍልናል። youtube.com ብሎ ጽፎልናል። ከዚያ ቀጥታ እዚህ እታች እንደምታዩት ጎ የምትላለች ጎ የምትለዋን አንድ ጊዜ ክሊክ እናደርጋለን፣ እንነካለን ማለት ነው። አሁን እዚህ ጋር ሰርች እያደረገ ነው። ኦኬ፣ ሰርች አድርጓል። ስለዚህ በመጀመሪያ የሰዓታችንና እስኪ ሰብስክራይባችን የት እንደሚገኝ እናያለን ማለት ነው። በመጀመሪያ ይሄን ለማወቅ ደግሞ እቺን እዚህ ጋር 3 ነጠብጣቧን መንካት ይጠበቅብናል ማለት ነው። እቺን 3 ነጠብጣብ እንነካለን አንድ ጊዜ። ኦኬ፣ ነክተናል። እዚህ ጋር አሁን እዚህ ጋር ዲስክቶፕ የበራች ከሆነ ቀጥታ ሰዓታችንን ያሳየናል ማለት ነው። ራይት ምልክት ማሳየት አለባት ማለት ነው። እኔ ለእናንተ ነው በስርዓት እያሳየኋችሁ ነው። የራይት ምልክት ካላት የዩቲዩብ ሰዓታችንንና ሰብስክራይባችን ስንት እንዳለን በስርዓት ያሳየናል ማለት ነው። ስለዚህ ከዚህ እንወጣና መብራቷን ካረጋገጥን በኋላ ከዚህ እንወጣለን። እዚህ ጋር በትንሿ ፕሮፋይላችን አለች ወይንም ፕሮፋይል የሌላችሁ የጭንቅላት ምልክት አለ። እዚህ ጋር ከሶስት ነጠብጣቧ በታች ፕሮፋይላችን ትመጣለች። እስኪ ማስፋት እችላለሁ። ኦኬ፣ አልቻልኩ። አንዴ እንነካታለን። ለማንኛውም ኦኬ፣ ተከታተሉኝ። ኦኬ፣ ነክተናል። ስለዚህ አሁን እንደዚህ ጽሁፍ መጥቷል። ጽሁፍ ሲመጣ ሶስተኛው ጋር ዩቲዩብ ስቱዲዮ የሚለውን እንነካለን ማለት ነው። አንደኛ፣ ሁለተኛ፣ ሶስተኛው ጋር ሄደን ክሊክ እናደርጋለን። ዩቲዩብ ስቱዲዮ የሚለውን እንነካዋለን። እሺ፣ ኦሬዲ ነክቻለሁ። ሰርች እያደረገ ነው። ተከታተሉኝ ማለት ነው። ኦኬ፣ አሁን ክሊክ አድርጌ ጨርሷል። ሰርች አድርጓል። እዚህ ጋር ማየት ያለባችሁ እዚህ ጋር የሰራችሁት ቪው ራሱ ስንት ሰው እንዴት ተከታተላችሁ እዚህ ጋር ያሳያችኋል። እዚህ ጋር መጥቶ እዚህ ጋር ያሳያችኋል ማለት ነው። ይሄ በታይም ነው። ይሄ ደግሞ ቪው ስንት ቪው እንዳለን ስንት ሰው እንዴት ተመለከተን ማየት እንችላለን ማለት ነው። ስለዚህ እስኪ ጠበብ አድርገዋለሁ። አስፍቼ ነው አሁን ያሳየኋችሁ። ሶሪ። አሁን ቀጥታ የት ነው ሰዓታችንን የምናገኘው ለማለት እዚህ ጋር እንመጣና ከመጨረሻዋ ጽሁፍ ሁለተኛዋ ጋር ኤስ የምትላለች የዶላር ምልክት ነች። ኤስ የምትለዋን አንድ ጊዜ እንነካለን ማለት ነው። እችን እንነካለን። ኤስ የምትለዋን አንድ ጊዜ ስንጽፍ ይሄው እዚህ ጋር የዩቲዩብ ሰዓታችንና
የሰብስክራይብ ብዛቱ ይታያል ማለት ነው። እዚህ ጋር በስተግራ በኩል ስንት ሰብስክራይብ እንዳላችሁ በስነ ስርዓት ያሳያችኋል። እዚህ ጋር ደግሞ ስንት ሰዓት እንዳላችሁ በቀኝ በኩል ያሳያችኋል ማለት ነው። እዚህ ጋር ነው በ24 ሰዓት አንድ ጊዜ በአንድ ቀን ውስጥ አንድ ጊዜ ያሳያችኋል ማለት ነው። ስለዚህ ይሄን ከተረዳችሁ ከዚህ እንወጣና አሁን እንወጣና ፕሮፋይል እንዴት እንደሚቀየር አሁን ደግሞ አሳያችኋለሁ ማለት ነው። እዚሁ ኦኬ። አሁን እዚህ ጋር እንደ ቅድሙ youtube.com ብለን እንጽፋለን። ዋይስ የምትለውን ልብ አድርጉ። ዋይ የምትለውን አንድ ጊዜ ስንጽፍ በራሱ ጊዜ ይጽፍልናል። ይሄው ጽፎልኛል፣ youtube.com ብሎኛል። ስለዚህ እዚህ ጋር ጎ የምትለውን እንነካለን። ጎ የምትለውን ስንነካ አሁን እዚህ ጋር ሶስት ነጠብጣብ መታለች። እዚህ ጋር ሶስት ነጠብጣብ መታለች። ሰርች እያደረገ ነው። እቺን ሶስት ነጠብጣቧን አንድ እንነካና ቅድም ላይ ሰዓት ለማየት ያበራናትን ዲስክቶፕ ራይት ያደረግናትን እናጠፋታለን ማለት ነው። አሁን ፕሮፋይል ለመቀየር ስለሆነ ኦልሬዲ አጥፍቼዋለሁ ማለት ነው። እንደምታዩት ራይት የለም፣ አጥፍቼዋለሁ። ስለዚህ አሁን ተከታተሉኝ። እዚህ ጋር እንመጣና ላይ ፕሮፋይል አለች። ፕሮፋይል የቅድሟን ፕሮፋይል አሁን ዲስክቶፓን አጥፍተን ራይት የነበረችውን በማጥፋት ፕሮፋይሌን እነካታለሁ ማለት ነው። አንድ ጊዜ ክሊክ አደርጋታለሁ። ተከታተሉኝ። ኦኬ፣ ትንሽ ስልኪ ያድጋል። አሁን ነክቼዋለሁ። ስትነኩት ይሄው ከላይ ይመጣል። ይሄ ታችኛውን አትመልከቱ፣ ይሄ የተዘጋ ቻናሌ ነው። እቺ ላይኛዋን ፕሮፋይሊን ታያታላችሁ። አንድ ጊዜ እነካታለሁ። ይበጭ መጣታችሁ ትነኳታላችሁ። አያችሁ፣ እዚህ ጋር መጣ ይላችሁ ፕሮፋይላችሁ። እዚህ ጋር አፕሎድ ፎቶ ይላል። ሌላ ፎቶ ማስገባት ትፈልጋላችሁ ነው ይላል። ኦኬ ትልታላችሁ። ቀጥታ ወደ የት ነው የሚወስዳችሁ? ስትነኩት እዚህ ጋር አዲስ ፎቶ ማንሳት ነው የምትፈልጉት ይላችኋል፣ ወይንስ ጋላሪያችሁ ላይ ነው መግባት የምትፈልጉት? ፎቶ ቤታችሁ ውስጥ ነው መግባት የምትፈልጉት ይላል። እችን አንድ ጊዜ እንገባለን ማለት ነው። ኦኬ ይሄው እንደምታዩት እዚህ ጋር ወርዶልኛም ፎቶ ኦልሬዲ። እኔም መቀየር አልፈልግም፣ መቀየር ስለማልፈልግ እወጣለሁ። እናንተ ግን መርጣችሁ ማድረግ ትችላላችሁ ማለት ነው። ካደረጋችሁ በኋላ እዚህ ጋር ይመጣላችኋን ክሬት ሚል፣ እሱን ኦኬ ስትሉት ቀጥታ ፕሮፋይላችሁ ይቀየራል። ወይንም ደግሞ ፕሮፋይል ያልነበራችሁ ፕሮፋይል ይሆንላችኋል ማለት ነው። ስለዚህ ዛሬ የዛሬው ትምህርታችን ይህን ይመስላል። ለዩቱቤ አዲስ ለሆናችሁ እንዳትዘነጉ፣ ማያ የሚለውን ይሄ የኔ ቻናል ነው። ማያ የምትለዋል አንድ ጊዜ በመንካት ሰብስክራይብ አድርጉኝ። እንዲሁም የደወል ምልክቷን አትርሱ። ጥያቄ ካላችሁ ኮሜንት አድርጉ፣ በጥያቄያችሁ መሰረት እመልሳለሁ ማለት ነው። የዛሬው ትምህርት ይህን ይመስላል። አብሽሩ፣ ሰላም ሁኑ። ባይ ባይ።